የተለያዩ አይነት ሚናዎችን በመጫወት ኢትዮጵያ ውስጥ በነበሩ የተለያዩ እንቅስቃሴዎች ውስጥ በጣም የምታቁት ሰው ነው። የዛሬው ልዩ እንግዳዬ ኡስታዝ አህመድዲን ጀበል ነው። ኡስታዝ አህመድዲን ጀበል ጥሬን ተቀብሎ ወደ ፕሮግራሜ ስለመጡ እጅግ አድርጌ አመሰግናለሁ። ስለጋበዛችሁ እኔም አመሰግናለሁ። እንግዲህ ከኡስታዝ አህመድዲን ጋር ትኩረት አድርገን የምናያቸው ብዙ ሀገራዊ ጉዳዮች አሉ። የመጀመሪያው ጥያቄ እንግዲህ ሀገሪቱ የፖለቲካ እንቅስቃሴ በተለይ ለውጥ መጣበት ከተባለበት 2018 የኢትዮጵያ የፖለቲካ እንቅስቃሴ ከጊዜ ወደ ጊዜ ነገሮች እየተበላሸሹ አሁን ያለንበት ቦታ ላይ ደርሰናል። በተለይም አሁን ምርጫ ይደረጋል ተብሎ ሩጫ በሚደረግበት ሰዓት ላይ የሀገሪቱ የፖለቲካዊ እንቅስቃሴዎች፣ የተቃዋሚ ፖለቲካ ፓርቲዎች መታሰር፣ የሚዲያዎች መዘጋት በተለያየ አይነት ሁኔታ ምርጫው ዓለም አቀፋዊና ሀገር አቀፋዊ ቅቡልነት የማጣት ጉዳዮች እየተነሱ ነው። የሌጂቲመሲ ጉዳይ ማለት ነው። እስኪ ከመጀመሪያው ጥያቄ ልጀምርና ኡስታዝ አህመድዲን ጀበል በዘንድሮ ምርጫ ላይ ይሳተፋሉ ወይ የሚለው የብዙ ሰዎች ጥያቄ ነው እና ከዚህ ጥያቄ ልነሳ እስኪ ኡስታዝ። ብስምላህ ረህማን ረሂም። በመጀመሪያ ደረጃ ያው እውነት ነው ከምርጫ ጋር ተያይዞ አሁን ያለንበት ነባራዊ የወቅቱ ሶስት ምርጫው ደርሷል። ግን በአጠቃላይ እንደ አንድ ሰው አህመድዲን ጀበል ምርጫ ውስጥ ይገባል ወይ የሚለው የተለያየ ማህበራዊ ሚዲያ ሲንቀሳቀስ የነበረ ነው። እኔም ከአንድ አመት ሁለት አመት በፊትም በግልጽ በተለያዩ ሚዲያዎች ላይ እንደተናገርኩት እንደ አንድ ሰው የትኛውን ፓርቲ ውስጥ ኢንቮልቭ ሳላደርግ አንድ ቀን ወደ ፓርላማ የመግባት ሀሳብ አለኝ ግን ውሳኔ ያልወሰንኩም የሚል ሀሳቦችን ታንጸባረቅ ነበረ። ከእሱ ጋር ተያይዞ አሁንስ ነው ወይ የሚለው ሀሳቦች እኔ በግል ሳልሆን ከሌሎች ወንድሞቼ ጋራም ዲስከስ ያደረግንባቸው የተለያዩ ነጥቦች አሉ። በጥቅሉ ከምርጫው ጋር ተያይዞ እውነት ነው እንደ አንድ እጩ ተመዝግቤያለሁኝ። ይህም የሆነበት የተለያዩ ምክንያቶች አሉ። በአንደኛ ደረጃ እንደ አንድ ሙስሊም የኢትዮጵያ ሁሉ ነገር ይመለከተናል። በተለይ ደግሞ ወደ ሃይማኖት ጠጋ ያሉ እና በሃይማኖታዊ ጉዳዮች ላይ ሞር ኢንቮልቭ የሆኑ ሰዎች የሃይማኖትን ጉዳይ እንጂ የሀገራዊ ጉዳዮች ላይ ተመልካች ወይንም መንግስትን ጥያቄዎቻችንን መልሱ የሚል የጠያቂነት ባህሪ እንጂ ተሳትፈው ስርዓቱንም መንግስታዊ ሂደቱንም ተለማምደው እንደ ማንኛውም ዜጋ እነሱ መላሽ ወይንም የስርዓቱ አካል የመሆን ነገሮች ላይ ክፍተት አለ። ብዙ ጊዜ የመስጊድ ጉዳይ እንጂ የሀገር ጉዳይ ለሌሎች የመተው አይነት ባህሎች ስላሉ ይህንን ባህል ቴስት እኔና እኔን በሚመስሉ ሰዎች በዚህ ጊዜ ይሄ ፈለግን በመስበር ምሳሌ እንደሆን የሚለው አንደኛው ፖይንት ነው። ሁለተኛው ፖይንት አሁን ባለንበት ነባራዊ ሁኔታ በተለያዩ ወገኖች የቀረቡና እየተወዳደሩ ያሉ አካላትንም በማየት በርካቶች የሙስሊም ማህበረሰብ ድምፅና ሀሳቦችን እናንተ ናችሁ የምታንጸባርቁት እና ለምን አትገቡም የሚሉም አሉ። ከዛም ባሻገር ያው የተወለድኩት ጅማ ነው። የጅማ አካባቢ ሙስሊም ማህበረሰብ እንደዚሁም ሌሎች ማህበረሰቦች ለምን አትወክለንም የሚሉ ሀሳቦች አሉ። በአንድ በኩል ደግሞ የግል ፕሮግራም እና የህይወት አቅጣጫ አለ። እንደ አንድ ሰው ባለፉት ሶስት ዓመታት በተለይ ከእስር ቤት ከወጣሁባቸው ጊዜ በኋላ ያሳለፍኩት ሂደት ኖሮፍ ለእኔ ፍሩትፉል አልነበረም ስል መስራት ከምፈልገው ፕሮግራም እና ማሳካት ከምፈልጋቸው ነገሮች ኖሮፍ ማህበረሰባዊ እና እሳት የማጥፋት ሌሎች ጉዳዮች ላይ የተጠመጀ ነበርና በቀጣይነትም በሚቀጥሉት ዓመታት ፓርላማ ሆን ሌላ ፖለቲካ ነገሮች ላይ በገባ ሞሮፍ ማሳካት ከምፈልገው ነገር አንጻር ወደኋላ ያስቀረኛል የሚል ስጋቶች ነበሩ። እያንዳንድ ሰው ፖለቲካ ውስጥ ከመግባት ለምንድነው ሙስሊሞች ፖለቲካ ውስጥ የማይገቡት የሚል ከአስተሳሰብ እስከ አመለካከት ከሃይማኖታዊ እስከ ሌሎች ጉዳይ ወደኋላ የሚያስቀራቸውን ተብትበ የሚይዛቸውን ገመድ የመበጣጠስ የአስተሳሰብና የእውቀቱን ስራ በሰራ ኢትዮጵያን ሙስሊሞች በሀገራቸው እንደ ማንኛውም ዜጋ ይመለከተናል ብለው በሙሉ ልብ ይሳተፉ የኔ ስኬት እዛ ጋ ነው የሚሆነው። እኔ እንደ አንድ ሰው ገብቼ
ምናልባት የተወሰነች ደቂቃ ሊናገር ይችል ይሆናል። ከዚህ አንጻር በእነዚህ ሁለቱ መሀል የማየት ሁኔታዎች ነበሩ። እንዳልኩትም ሌሎቹ ምሳሌ ከመሆን ከአጠቃላይ ነገሮች አንጻር በግሌ ሳይሆን ከበርካታ ወንድሞች ጋር ከተደረገ ውይይት በኋላ ጊዜው ሳያልፍ መመዝገቡ ይጠቅማል የሚል አቋም ላይ በመድረስ ተመዝግቤያለሁ። ይህን ስል ግን እስቲ አምስት መቶ በመቶ ወስኜ ሄጃለሁ ማለት አይደለም። የኔ አቅጣጫ ያለው ሞር ኮንትሪቢዩት ያደርግበት ብዬ የማስባቸው ከዚህ በፊት የጀመርኳቸው እና አሁንም እንደ ማህበረሰብ ጎደሉ የምላቸው ስራዎች ቅድም የጠቀስኩትን ወደኋላ የመቅረትና ያለመሳተፍ ሂደቶችን መፍታት የሚችሉ ስራዎችን ብሰራ የበለጠ ውጤታማ እሆናለሁ። ከዛ በኋላ ባለው ይህንን የአስተሳሰብ ማነቆችን መፍታት የሚያስችሉ ስራዎችን መስራት ከቻልኩኝ እኔ ብቻ ሳልሆን በርካቶች ሊሄዱ ይችላሉ። የኔ ስኬት ነው። እንደ አንድ ሰው ፓርላማ መግባት ለእኔ ያን ያህል ትልቅ ጉዳይ አይደለም። ትልቅ ጉዳይም ብቻ ሳይሆን አንዳንዶች ፖዚሽንም አድርገው ያስባሉ። ከአምስት መቶ አርባ ሰባት ሰዎች መሀል አንድ ሰው መሆን ምንም ማለት አይደለም። ያን ብቻ ሳይሆን የማመጣው ኢምፓክት የማሳድረው ተጽዕኖም የቱንም ያህል አቅም ድምፅም ተሰሚነትም ቢኖርህ ያው አንድ ሰው ነህ እዛ ስትገባና ምን ውጤት አመጣለው የሚለው ግራ ቀኝ የሚታይ ነው። በጥቅሉ አጠቃላይ ከምርጫ ጋር ተያይዞ ያሉ ቅሬታዎች፣ ውዝግቦች፣ ዓለም አቀፍ ጫናዎች እና ሂደቶች ስላሉ ብቻ ሳይሆን አጠቃላይ ሂደቱ ምናልባትም ላልቻልኩ እችላለሁ የሚለው ነው ሞር የሚያመዝነው ካለው ነገር አንጻር ስቲል አንደር ዲስከሽን ነው፣ ታይሙ ቢደርስም። በጥቅሉ ግን መግባትም ይሁን አለመግባቱ ጉዳይ የተነሳው ከኔ ፐርሰናል ኢንተረስት እና አጠቃላይ ፍላጎት ሳይሆን ኮንትሪቢዩት ማድረግ አለብኝ ወይም ማድረግ አለብህ ከሚባል ከአጠቃላይ ጉዳይ መሆኑ በዛ ፍሬም ውስጥ ይታይልኝ እላለሁ። እንግዲህ ኡስታዝ ከዚህ ጋር ተያይዞ ከሚነሱ ጥያቄዎች አንዱ እንግዲህ ዘ ሚንስ ጀስቲፋይ ዘ ኢንድ ነው። ሚንሱ የተበላሸ አንዱ ደግሞ ከእምነት መሪዎች በተለይ ኢስላም ማለት ሰላም ማለት ነው። በአሁን ሰዓት ምርጫው ወደ ሰላም የሚያመራ ወይም ደግሞ ወደ ሰላም መንገድ የሚከተን ሳይሆን ሌሎች አሁን ካለንበት ፖለቲካዊ ውጥንቅጥ የበለጠ ሌሎች ነገሮችን ሊጨምር ሌላ ኮንትሮቨርሲ ይዞ ሊመጣ የሚችል ነው የሚለውን ሀሳብ የሚያነሱ አካላት አሉ። ከዛ በተጨማሪ ደግሞ እስልምና በተለይ የሚሰብኮ ስለ ሀቅ ነው። ሀቃቸውን አጥቶ ከዚህ ምርጫ እንዲገለሉ ተደርጎ ቢሮቸው ተዘግቶ በተለያየ አይነት ሁኔታ ከምርጫው ተገዶ ራሳቸውን እንዲያወጡ በተደረገበት አይነት ሁኔታ ከእስልምናው ማስተምሮ በተቃራኒ በሆነ ሁኔታ አንድ አካል ያለውን አፓራተስ እንዳለ ተጠቅሞ ምርጫውን በፈለገው አይነት መንገድ ለማድረግ እየሄደ ያለበትን ምርጫ እንደነ ኡስታዝ አህመዲን ጀበል አይነት ሰዎች መሳተፋቸው ሌጂቲመሲ መስጠት አይሆንም ወይ? ሌጂቲመሲውን ለፈለገው አካል አንድ ዱላ እንደማቀበል አይሆንም ወይ ብሎ ጥያቄ የሚያነሱ አካላት አሉ። እነዚህ ጥያቄ ለሚያነሱ አካላት የእርሶ ምላሽ ምንድን ነው? እሺ፣ ጥሩ። ያው እንደ አጠቃላይ በምርጫውን ብቻ ሳይሆን በለውጥ ሂደቱም አሁን ባለንበትም ከምርጫ በኋላ ሊሆን ይችላሉ በሚባሉ አጠቃላይ ጉዳዮችም የሀሳብ ልዩነቶች አሉ። እንዳንድ ሰው ብጠይቀኝ ከምርጫው በኋላ ምን ይሆናል የሚለው ላይ ስጋት አለ። አጠቃላይ ከምርጫ በፊት እየሆኑ ካሉ ነገሮች ብቻ ሳይሆን አጠቃላይ ሀገሪቷ ከገባችበት አጠቃላይ ቅርቃር ቆሜ ሳየው ከምርጫ በኋላ ስሙዝ በሆነ መንገድ ያልፋል የሚለው አይመስለኝም። እንደዛም ሆነው ለምን ታዲያ ወደዚህ አቅጣጫ ሌጂቲመሲ ሊሰጥ ወደሚችል አቅጣጫ ገባ የሚለው ከተነሳ በጥቅሉ ቅድም እንዳልኩት አጠቃላይ የኔ ፐርሰናል ሀሳብ ብቻ አይደለም። ቢሆንም በእስልምና ሌላኛው መርህ ምን አለ? አጠቃላይ መለወጥ የማትችለውን ነገር ከፊሉን ለመለወጥ መሞከር የሚባል ፕሪንሲፕል አለ። ማላ ይድረኩ ኩሉሁ፣ ሁሉንም መድረስ የማትችለውን ነገር ላይ ይድረኩ ኩሉሁ፣ ከፊሉን ቢሆን አይተውም የሚል ነገር አለና በዛ በኩል ሊካሄድ ይችላል። በጥቅሉ ግን ይህም ስጋት ነው። በአንድ በኩል ወደዚህ የምንገባ ያደረገው ይህም ስጋት ነው ስል ቀጥሎ የሚወጣው ምን አይነት ፓርላማ ነው? ቀጥሎ የሚሆነው ምን አይነት ስርዓት ነው? በአጠቃላይ በዛ ሂደት ውስጥ የህገ መንግስታዊ ለውጦች ሊመጡ ይችላሉ።
ከዛም አልኮ ሰዎች ለጂቲሜሲ የለውም ብለው የሚያነሷቸው በርካታ ጉዳዮች እንደ ህግታቸውና እንደ ሚዛናቸው እንደቆሙበት አቋም በጥቅሉ 100% የአንደኛውን ወገን ለማንጸባረቅ እነሱ የደረሱበትን አቋምና እይታ የሚያደርሱን የተለያዩ ነገሮች እኩል ሊኖረን ይገባል። እንደዛም ሆኖ ኢትዮጵያ የሚያስፈልጋት ዲሞክራሲያዊ ምሳሌያዊ ምርጫ ነው ወይ ካልከኝ አይደለም ለኔ ማለት ነው። እዛ ደረጃ አልደረስንም። አሁን ያለው ነባራዊ ሁኔታ ከጅምሩ ፕሮብሌም ያለበት ነው። ከጅምሩ እያወዛገበ ያለ ነው። ከጅምሩ የተለያዩ አካላት ጥያቄ የሚያነሱበት እና የተለያዩ አካላት የራሳቸውን ያገለሉበት ነው። ይህ ደግሞ ቀጥሎ ይዞ የሚመጣው ነገር ፓራላሊ መኖሩ ያው ፐርሰንቱ ይለያይ እንጂ ኤክስፔክት የሚደረግ ነው። በጥቅሉ ግን የሌጂትመሲ ጉዳይ የሚሆን ሌሎች ጉዳዮችም ካለን ያለው የሀገራችን ነባራዊ ሁኔታ ያለው አጠቃላይ ስዕሎችን ብናይ ምንድነው መፍትሄው የሚለውን በጥቅሉ በማየት ይህንን ጉዳይ ማሰማት ያለብን ድምፅም ይሁን ምናልባትም ከመንግስታዊ ለውጥ ይሁን ሌሎች ነገሮችም እንበልና የሚመጣ ከሆነ በዚህ በሚቀጥለው ፓርላማ ስርዓት ውስጥ ይህን የመሰሉ ትላልቅ ኢቨንቶች እና ክስተቶች እኔ ስለኖርኩበት ወይም ስላልኖርኩበት ወይም የሆኑ አካላት ሌጂትመሲ ስለሰጡት ወይም ስላልሰጡት ሳይሆን ፕራክቲካሊ በግድም ቢሆን መንግስት በፈለገው መንገድ ሄዶ ቢያደርገው ኢምፓክቱ አመታት የሚዘልቅና ሶስት ዓመት ሊዘልቅ የሚችል ነው። 1987 ህገ መንግስት አሁን ያለውን ትውልድ የፈጠረው እሱ ነው፣ በተለያዩ መንገዶች ማለት ነው። እና የሚመጣውም በተመሳሳይ ኢምፓክቱ ሀይ ነው። ስለዚህ ከዚህ ነገሮች አንጻር ዳር ሆኖ መመልከት ይገባል ወይስ የሚለው ጥያቄ ይታያል። በጥቅሉ ደግሞ ነው ዋቴቨር እንትን ሌሎች ሰዎች ኮንትሪቢዩት ሊያደርጉ ይችላሉ፣ ጋፑን ሊሸፍኑ ይችላሉ። እኔ በማስበው እና ኮንትሪቢዩት ማድረግ ባለብኝ በዚህኛው ኤሪያ ኮንትሪቢዩት ባደርግ ይሻላል የሚለው ስቲል ቅድም እንዳልኩት ጠረጴዛው ላይ ያለ ነው። የኔ ሀሳብ ወደዛ የሚያዘነብል ነው። በጥቅሉ ግን ያለንበት ሀገራዊ ነባራዊ ሁኔታ ሁሉም በየራሱ መንገድ እየሄደ ነገር ግን ስለ ሀገር እያወራ የሆነ ቦታ ላይ የሚያስማማ ነገር ይመጣል ብሎ መጠበቅ የሚያጠያይቁ ነገሮች አሉት ማለት ነው። አመሰግናለሁ። እንግዲህ አንድ ከዚሁ ከምርጫ ጉዳይ ጋር በተያያዘ ብዙ ከሚነሱ ጉዳዮች አንዱ ኡስታዝ አህመዲን ጀበል በበቂ ሁኔታ ከዚሁ ከምርጫ ለማግለል ታስቦ ታቅዶ በተለያየ የፖለቲካ ድርጅት የተደራጁ ሰዎችን የምርጫው ሰዓት ሳይደርስ በፊት ከድርጅቶቻቸው ኃላፊነት በተለያየ አይነት ሁኔታ የድርጅት ስራዎቻቸውን እንዳይሰሩ ተደርጎ ቢሮዎቻቸው ተዘግቶ የታሰሩ ሰዎችን ድምፅ መሆን አልቻለም ተብሎ በተለይ በተናጠል በድምጻችን ይሰማ ጊዜ ራሱን ደብቆ ከአምስት ስድስት ዓመት በላይ ለነ ኡስታዝ አህመዲን ጀበል ሲጮህ የነበረው ሐምዛ ቦረና ድምጽ አጥቷል። ድምጽ የሚሆነው አካል ምናልባት የኦሮሞ ሕዝብ አጠቃላይ ጠቅለል አድርጎ የመሪዎችን ወይም ደግሞ የፖለቲካ እስረኞች ብሎ ድምጽ ቢሆናቸውም በተለይ እነ አህመዲን ጀበል በተለየ ሁኔታ የሚጠበቅባቸው ነገር አለ ብሎ ቅሬታ የሚያነሱ አካላት አሉና ለዚህ የእርሶ ምላሽ ምንድን ነው? ልክ ነው። ሐምዛ ቦረና ክርስትና ሃይማኖት ተከታይ የነበረ ወደ እስልምና የተመለሰ ከድምጻችን ስማ እንቅስቃሴ በፊትም የምንተዋወቅ ወንድም ነው። እንደዛን ሰዓትም ያው ከሀገር ውጭ ሆኖ በራዲዮ ዳንዲ ሀቃ ብዙ ኮንትሪቢሽን የነበረ ወንድም ነው። እንደተባለው ለምን ፐብሊክሊ ድምፅ አልሆናቸውም የሚሉ ጥያቄዎች አሉ። እንደ አንድ ሰው ሀገራችን ያለችበት በርካታ ጉዳዮችን በማየት ይህ ችግር ከመፈጠሩ በፊት ይህ ችግር ይፈጠራል የሚል ስጋት ከነበራቸው መካከል አንዱ ነኝ። ይህንን ስል ፖለቲካሊ ሀገራችን እየሄደችበት ካለው አንጻር አክተሮቹ የተደራረቡት እና ከሚናገሩት ከሚወነጃጀሉት እና ከተለያዩ ጉዳዮች በመነሳት ፖለቲካሊ ያው በመስማማት መንገድ ችግሮችን መፍታት ካልቻሉ በበላኛው መንገድ መሄዳቸው ኤክስፔክት የሚደረግ ነው እና የዚህ ኮንሲኩዌንስ ደግሞ የብዙ ሰዎችን ህይወት፣ የብዙ ሰዎችን ንብረት፣ የብዙ ዜጎችን ሰላም ሊያደፈርስ የሚችል የሀገሪቷ ዕጣ ፈንታ ላይም ኢምፓክት ሊያሳደር ይችላል የሚል ስጋት ስለነበረኝ
ቀደም ብሎ በዚህ አቅጣጫ ጠቅላይ ሚኒስትሩ እስከ ሌላኛው ወንድሞቻችን ይህንን ነገር እሱ በሆነ መንገድ ሀንደል ብታደርጉ እሱ በሆነ መንገድ ብትፈቱ ምንድን ነው ችግሩ? ተቀራረባቸው መፍታት አለባቸው ከሚል የመኮትኮት ሂደቶች ነበሩ። እንግዲህ ባደረግኳቸው ጥረቶችና ሂደቶች የተፈለገው ነገር አልመጣም። ይህም የሆነው የዛ ውጤት ነው። እንግዲህ ኮንሲኮንሱ ተከትሎ የመጣው ለኔ ማለት ነው። እና እነዚያም ሲሆን ችግሮች ሲፈጠሩ ነው ሀምዛ ቦረና ጋዜጠኛ ሆነ ሲሰራ በነበረው ሚዲያ ድምፅ ሆኗል። አህመድ ነበል የሀምዛ ቦረና ጋዜጠኛ ሲሰራ የነበረውን መተካት ባይችልም እንደ አጠቃላይ ጉዳይ ግን ሀምዛን ብቻ ሳይሆን በርካታ ሰዎች ታስረው በርካታ ነገሮች ሆኖ ባለበት ሁኔታ የተገባንበት ሀገራዊ ቅርቃር መውጫ መንገዱ ምንድን ነው የሚል ማሰብ ብቻ ሳይሆን ለሚመለከታቸው አካላት የታሰሩ ወንድሞችን ጉዳይ ብቻ ሳይሆን የፖለቲካሊ ይሄ ነገር በዚህ መንገድ እናንተ የምታስቡትን ውጤት አያመጣም፣ እስረኞችን ማሰር ለጊዜው ሊጠቅም ይችላል እና ቢጠቅም ኖሮ በህወሀት ዘመን ያሁሉ ሆኖ ይፈታ ነበረ። ህግ ነው። ጥፋት ያጠፋ ሰው መጠየቅ፣ ወንጀል የሰራ ሰው መጠየቅ ላይ ጥያቄ ነው ግን አይደለም። በጥቅሉ ግን ያው ብዙ ሰው ክሊር የሚሆንለት ፖለቲካሊ የነበሩ የአደባባይ እና ሌሎች ሂደቶች መጨረሻ ላይ የደረስንበት ቦታ ስላደረሰን ይህን ነገር በዚህ መንገድ መፍታት የለብንም በሚል ከፕራይም ሚኒስትሩ በፊት ማለት ከክስተቱ በፊት ፕራይም ሚኒስትሩን ጨምሮ ከክስተቱ በኋላ ግን ሌሎች አካላትን ይሄ ነገር የማንወጣበት ቅርቃር ውስጥ ይከተናል፣ ያኔ መውጫው ሁላችንንም ይቸግራል። እንደ አንድ ሰው ከእናንተም ሆነ ከሌላኞቹ ወገኖች ምንም የተለየ ኢንተረስት የምናገኘው ነገር የለም፣ ግን እንደ ሀገር ብዙ ኮንሲኩዌንስ ይፈጠራል በሚል ክሊር። ለምሳሌ ሚኒስትሩ ኃይል እርምጃ ወስዶ ማሰር፣ በተቃራኒ ደግሞ ያንን የታሰሩ ሰዎች ሊፈቱም ይሁን ሌሎች በቃ ጥያቄዎቻችን አልተመለሱም ተብለው የሚኬዱትም ሂደት መጨረሻ ላይ ሚሊታንት ወደሆነ አቅጣጫ ሂደት እና ሰላማዊ መንገድ አያዋጣም የሚል ትውልድ ይፈጠራል። ያ ደግሞ ኮንሲኩዌንሱ ለእናንተም ለሁሉም ነው የሚተርፈው እና ሰላማዊ መንገድን ብሎ ያመነን አካል የአማራጭን እንዳያስብ ለማድረግ ሁሉ ነገራችሁን በጥንቃቄ ማድረግ አስፈላጊ ነው በሚል የመናገር ሂደቶች ነበሩ። ሌሎችም እዚህ ላይ መግለጽ የማልችላቸው ሌሎች ነገሮችም ነበሩ። በጥቅሉ ግን እንደሚባለው ሰዎች ያው ያደረግከውን ሆነ ያላደረግከውን ያለህን ሀሳብና የሆንከውን ስለማይረዱ ለምን ፐብሊክ ላይ አላየንም ሊሉ ይችላሉ። እንደዛም ሆኖ ክስተቶች በተፈጠሩ ጊዜ በታሰሩ ሚዲየት ሳምንታት ወንድም ሀጫሉ እንደሳ የተገደለበት ሰሞን ደግሞ በተለያዩ ያው የሶሻል ሚዲያው ዝግ ነበረ። በዛን ሰዓት በመንግስት ሚዲያም ጀምሮ ችግሮች በኃይል አይፈቱም፣ ፖለቲካዊ ችግሮች በፖለቲካዊ መንገድ መስታት ተገቢ ነው። ይህን ነገር ቆም ብሎ ሁሉም ወገን ማሰብ አለበት። የሰላማዊ ሰዎች ንብረት፣ አካል፣ ሰላም የመኖር መብት እና ሌሎች ነገሮችም በአመፅ እና በተለያየ መልኩ መጠቃታቸው የሚያዋጣ አይደለም። ሁላችሁም ቆም ብላችሁ ሶስተኛውን መንገድ መፈለግ ተገቢ ነው የሚሉ ፐብሊክሊ ያንጸባረኩበት ሂደት አለ። ለጊዜው ያለኝ ምላሽ ይሄ ነው። እንግዲህ ከዚሁ ጋር ተያያዥነት ያለው ብዙ ጊዜ በተደጋጋሚ ስነሳ የምሰማው ኡስታዝ አህመዲን ጀበል በተለይም በሌላው ኢትዮጵያኒስት አንዲት ኢትዮጵያ ብሎ ከሚያቀነቅኑ ወይም ደግሞ ኢትኖ ናሽናሊስትስ ከሚባሉ ግሩፖች የሚደርስን ዱላ ፍራቻ ለኦሮሞ ናሽናሊስቶች አካባቢ ያለውን ነገር ረገብ የማድረግ ኦሮሚያ ውስጥ ያሉ ነገሮችን ከተናገረ ብሔርተኛ ነው፣ ጽንፈኛ ነው የሚል ነገር እንዲሁም ይነሳል እና በተለይ ኦሮሚያ አካባቢ የሚደረጉ ነገሮችን ኔግሌክት የማድረግ ያለመናገር ነገሮች ይታያሉ ብሎ እንደ ማሳያ ይሉና አንዳንድ አካላት የሞጣ መስጊድ ጊዜ በተናገረበት ድምፅ፣ የኢፍጣር ሲከለከል በተናገረበት ድምፅ ኦሮሚያ ላይ እየተደረጉ ያሉ ግድያዎችን የቤትና የንብረት ማቃጠል በተለያየ አይነት ሁኔታ ከቤት ንብረት ገበሬዎችን ማፈናቀል የሚደረጉ ነገሮችን በዛ ቮካል ልክ የሞጣ መስጊድ በተቃጠለ ጊዜ ወይም ደግሞ የኢፍጣር ፕሮግራም በተከለከለ ጊዜ በተናገረበት ድምፅ የኦሮሚያ አካባቢ የሚነሱ ነገሮችን ኔግሌክት ያደርጋል የሚል ሀሜቶች አሉ።
ለዚህ የሚሉት ነገር ምንድነው ኡስታዝ? ጥሩ ያው ሰዎች ካላቸው መረጃ ተነስተው የሚያያት ነገሮችን ያነሳሉ። እስር ቤት ከወጣሁ በኋላ ፖብሊክሊ መጀመሪያ የተናገርኩት የመውጣ ነው ወይስ ምንድነው የሚሉት ላይ ብሮዩ ላይ የተፈጠሩ ክስተቶች አሉ። ከዛም በኋላ ወደ ቦረና አካባቢ የተፈጠሩ የተለያዩ ጉዳዮች አሉ እና ፖብሊክሊ ሶሻል ሚዲያ ላይ ሴም ፎን ኢንፎርሜሽን ደረሳ ያነሳዋቸው ነገሮች አሉ። ግን እንደዛም ሆኖ አንድ ነገር ግልጽ ያለ መሆን አለበት። እኔ አህመድ ቢን ጀበል ፕሮፌሽናል መፍትሄ አፈላላጊ ኮሚቴ እና ኮሚቴ ጋር በተያያዘ ሞሮፍ የሃይማኖታዊ ችግሮችን የመፍታት ሪስፖንሲቢሊቲ ከእስር በፊትም ከእስር በኋላ ያንን ይዤ መጅሊስ እና ከዛ ጋር የተያያዙ ችግሮችን ለመፍታት ሲንቀሳቀስ የነበርኩ ሰው ነው። ፖለቲከኞቹና ሌሎች ሰዎች ነጻ ሆነው በሚያደርጉትን በሌሎች ሁሉ ጉዳዮች ላይ በየዕለቱ አስተያየት እየሰጠው እና በዛው ቶን ሪያክት ያደረግኩ መሄድ የሚችልባቸው ሁኔታዎችን ይህንን ስል ዝም ላለው ማለትም አይደል። አግባብ ነው ተገቢ ነው ባልኩባቸው ሁኔታዎች የምናገራቸው አሉ። ምን ጊዜ አስቸጋሪ ነገሮች አሉ። ለምሳሌ በሰላማዊ መንገድ አያዋጣም፣ በኃይል ነው መንግስት መለወጥ አለብን ብለው የሚያምኑ አካላት አሉ። እኔ መሰል ሀሳቦችን ከማልጋራ ሰዎች ነኝ። ትናንትም ዛሬም በትክክል ከተተገበረ ሰላማዊ መንገድ የሀገራችንን ችግር መፍታት ይችላል ብዬ ከማምናቸው ከሚያምኑ ሰዎች መሀል ነኝ። ከዚህ የተነሳ በሌላኛው መንገድ መሳሪያ ትጥቅና ተያይዞ ሃይማኖታዊም ይዘት ጨምረው ይሁን ፖለቲካዊም የብሔርም የምንም ይዘው በትጥቅና በመሳሪያ በታገዘ መልኩ የሚደረጉ ሂደቶችን ከማይደግፉት ሰዎች ነው። እነዚህ ወገኖች ደግሞ በተለያየ መልኩ ከመንግስት ጋራ ግብግብ ውስጥ ይገባሉ። እስር ቤት አብረውን ከነበሩ ወንድሞች ጨምሮ በኦሮሞ ፖለቲክስ ውስጥም ወደዛ የገቡ የማውቃቸው በግልም ሰዎች አሉ። እንደዚህ አይነት ሂደቶች አሉ እና በማላምንበት ጉዳይ ብቻ ሳይሆን ዲቴይሉን በማላውቃቸው ጉዳይ ገብቼ አስተያየት መስጠት እና ትክክል አይደለም ብዬ ማለት የሚያስቸግሩኝ ነገሮች አሉ። ይህንን ስል ግን የንጹሐን ሰዎች እና ተያያዥ ጉዳዮች ላይም ደግሞ ዝም መባል የለበትም። ችግር የሚሆነው አንዳንድ ጊዜ መንግስት የራሱ ሰው ሲያጠቃ የራሱን ሰው ነፃ ለማድረግ ሌላኛውን ወንጀለኛ አድርጎ ያቀርባል። ወንጀል ሰርተው ነው እንትን አባል ነው እንትን ብሎ ሽፋን ይሰጣል። ሰው አይጠይቅም። በዛ በተለጠፈበት ሌብል ነው ይዞ የሚሄደው። በተቃራኒ ደግሞ ሌላኛውም ወገን በመሳሪያ ኃይል መንግስትን ለመለወጥ የሚሄደውን አካል ሰላማዊ ነው ብሎ ስያሜ ይሰጣል። በዚህ መሀል ማን ምንድን ነው ብለህ አጣርተህ መሄድ አትችልም። ያሉ መረጃዎች የሶሻል ሚዲያ ነው። ሶሻል ሚዲያ ደግሞ በርካታ ውስብስብ ማረጋጋት የማይቻላቸው ነገሮች ስላሉ በጥቅሉ መርህ ላይ በጥቅሉ ፕሪንስፕል ነገሮች እንጂ ዲቴል ገብቶ መናገር የሚቸግሩባቸው ቦታዎች ላይ ዝም የማለት ነገሮች አሉ። ይሄ የሚጠበቅ አይደለም። ነገር ግን በአጠቃላይ አንዳንድ ጊዜ የመንግስት አካላትን ለምን እንደዚህ ይሆናል ብለህ እድል አግኝተህ ከፕራይም ሚኒስትሩ እስከ ሌሎቹ መናገር በምትችልበት እና አክሰሱ በነበረ ወይም ባለህ ሰዓት ላይ ይሄ ነገር ለምን ሆነ በሚል መውቀስ ካለብህም መተቸት ካለብህም መናገር ካለብህም ልትል ትችላለህ። ግን አንዳንድ ጊዜ ፖለቲካሊ የተለያዩ ወገኖች ልክ ነው ክሪቲሳይዝ አድርገው የሆነ ነገር ብለው የምትፈልጉትን እንድትሰራ ሊገፉ ይችላሉ። እኔ ያንን የምፈራ ሰው አይደለም። የኦሮሞ ሄድተኛ ነው ይባላል ምናምን አውቃለው። በሁሉም ነገር እንኳን ተናግሬ አይደለም ሳልናገር ጠምዝዘው በቃ ከጻፍኳቸው የታሪክ መጽሐፍቶች እና ከተለያዩ ነገሮች ተነስተው ጠዋትና ማታ አህመድን ጀበልን የሚፈልጉት መንገድ ሌብል አድርገው ለመሳል እና ማስቀመጥ እንቅልፍ አጥተው የሚሰሩ የአማራ ብሔርተኞች አማራ ሰዎች የሚሰሯቸውን አጥቻ አይደለም። ክሊር ነገሮች አሉ። ይሄ ጠፍቶኛ አይደለም እና ገና ለገና ወቀሳለሁ ወይም የሆነ ነገር ይሉኛልን ብዬ የምተው ሰው አይደለም። አግባብ ነው ብዬ ባመንኩበት ጊዜ ከዚህ በፊት እንዳደረግኩት ወደፊት የምናገራለሁ። በጥቅሉ ሆነ ይመስላል። ኡስታዝ አህመድን በተለይ ትኩረት የማደርግበት የዚህ የሙስሊሙ እንቅስቃሴ ነው። ከመታሰሬም በፊትም ከታሰርኩ በኋላም ብዙ መረጃዎች ያሉኝና ብዙ ሪአክት የማደርግባቸው ጉዳዮች፣ ሌሎች ነገሮችን ኢግኖር ማድረግ ማለት አይደለም፣ ግን ትኩረት የማደርግበት እምነታዊ ጉዳዮች ላይ ነው የሚል ነገር አንስተዋል። እና ከእምነታዊ ጉዳዮች አንዱ ልክ እንደ ኦሮሞ ትግል የኦሮሞ ትግል በተለይ የኦሮሞ ወጣቶች በበላይነት
ከሁሉም የበለጠ ትልቅ መስዋዕትነት ከፍሎ በዛ ሀገር መጣ የተባለውን የ2018ቱን ለውጥ እንደማምጣት በተደረገው ጥረት ላይ ኦሮሞ ወጣቶች ፊት አርበኞች ነበሩና ልክ እንደዛው የኦሮሞ ወጣቶች ትግል ከመጀመሩ በፊትም ትግሎች ነበሩ። ከነበሩ ትግሎች አንዱ የእምነት ነጻነትን የእምነት ተቋማችንን ነጻ ለማውጣት በሚደረግ ትግል ውስጥ ከፍተኛ ተሳትፎ ሰሞን የነበሩት የድምጻችን ይስማ ትግል አንዱ ነው። እንግዲህ ይሄም ትግል ተጠልፎ በመንግስት እጅ ገብቷል። ተቋሙም ልክ እንደ በኢሃዲግ ጊዜ ከነበረው ምንም የተለየ ነገር የለም ብሎ ጥያቄ የሚያነሱ አካላት አሉና ለዚህ ደግሞ ያኔ የነበረው የመፍቴ አጣያቂ ኮሚቴው ወይም ደግሞ የሙስሊሙን ጥያቄ ለማስመለስ የተቋቋመው ኮሚቴ ባሁኑ መንግስት ኮምፕሮማይዝ ሆኗል። ጥያቄዎች ሳይመለሱ ከዚህ ከእንቅስቃሴ ውስጥ ከነበሩ ሰዎች መንግስት ወደ ራሱ በማቅረብ ጥያቄው እንዲለሳለስ ተደርጓል። ሙስሊሙ ዛሬም ጥያቄው አልተመለሰም የሚሉ አካላትም አሉ። ለዚህ እርሱ አስተያየት ምንድነው? በ2004 ላይ ከተነሱት የህዝብ ሙስሊም ጥያቄዎች መካከል አንዱ ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ወይንም መጅሊስ ላይ ህዝብ ሙስሊሙ መሪዎችን በነጻነት የመምረጥ መብት ይከበር አንዱ ነው። ከዚህ ጋር ተያይዞ ይሄ ጥያቄ ተመልሷል ወይ ካልከኝ አልተመለሰም። ለዚህ የሚነሱ የተለያዩ ጉዳዮች አሉ። አንደኛ ደረጃ ጥያቄው እንዲመለስ የተካሄደበት መንገድ በተለይ ፕራይም ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ 9 ኮሚቴ ተቋቁሞ የጋራ ኮሚቴ የሄደባቸው የ11 ወራት ሂደቶች አሉ። ከዛ ጋር ተያይዞ አሁን ወደ ስልጣን የመጡ ሰዎች በመጅሊስ ላይ ወደ ስልጣን የመጡ ሰዎች በእኛው ኮሚቴና ከመንግስት በነበረው አጠቃላይ ሂደት የመጣ መጅሊስ ነው። ይህ መጅሊስ ወደ ቦታው ሲመጣ መሰረታዊ ጉዳዩ በስድስት ወር ጊዜ ውስጥ ችግሮቹን የሙስሊሙን አንድነት መሰረት ላይ አጽንቶ የኢትዮጵያ ሙስሊሞች ተቋም የሆነውን መጅሊስን የተረቀቀውን መተዳደሪያ ደንብ አጽድቆ የዑለሞች መተባበሪያ ትብብርና አንድነት ሰነድን በማጽደቅ ወደ ምርጫ የመውሰድና መጅሊስ በአዋጅ እንዲቋቋም የተደረሰውን አጠቃላይ ሂደት ከፍጻሜ ማድረስ ነው እና ከዚህ አንጻር አሁን መጅሊስ ያለበት ችግር ተፈቷል ወይ ከተባለ በፍጹም አልተፈታም። ለዚህ ደግሞ የተለያዩ ነገሮች ሊነሱ ይችላሉ። እንደኛ እንደ መፍትሄ አፈላላጊ ኮሚቴ ስና የመፍትሄ አፈላላጊ ኮሚቴ እስር ቤት ከገባ በኋላም ድምጻችን የሚሰማ እንቅስቃሴ ሲካሄድበት ከነበረው ነገር አንጻር እንደ ማህበረሰብ አጠቃላይ ማህበረሰቡ ተስፋ አድርጎ በእጁ የገቡት ነገሮች ምንድን ናቸው ከሚለው አንጻር 9 ኮሚቴ ሲቋቋም ከመፍትሄ አፈላላጊ ኮሚቴ ወደ 9 ኮሚቴ ወይም ኢትዮጵያ ሙስሊሞች ተቋማት የጋራ ኮሚቴ በጠቅላይ ሚኒስትሩ በተመረጠው ኮሚቴ የተካሄደበት መንገድ እና ከዛ በኋላ ደግሞ አሁን ሽግግር ጊዜውን እንዲመሩ ቦታው ላይ የተቀመጡት የመጅሊስ ሰዎች አሳልፈን ለነሱ ስንሰጥ አንዳንድ ወንድሞች ኦልሬዲ በቃ ይህን ጉዳይ እነሱ ይዘውታል፣ በዚህ እነሱ ይፍቱት፣ የህዝቡና እነሱን አገናኝተናል የሚል ስሜት ያላቸው ወንድሞች አሉ። በጥቅሉ እስቲል ችግሩ አልተፈታም። ለዚህ ደግሞ አንድም መጅሊስ ላይ ያሉ ሰዎች የቀድሞ ስርዓት ውሃት አስቀመጣቸው እና ከዛ ጋር ተያይዞ ጥፋት ሲፈጽሙ የነበረውን የፈርድ እነዚህን ሰዎችን ወደ ራሱ የማስገባት ሁለትም የተወሰኑ የኦርቶ አማራ ሰዎች ተደራጅተው በግልጽ ከሙፍቲ ጀርባ በመሆን ቤታቸው ድረስ በመሄድ እሱ ቦታውን ከለቀቁ ለእኛ አደጋ ነው በሚል ከሌሎች በሶፊያ ስም ከተደራጁ የተወሰኑ ሰዎች ጋራ እዚህ ስተርጅና ድሚ ላይ ያልሆነ አቅጣጫ እሳቸውን ይዞ የሄዱበት ሁኔታ አለ። ከመንግስት አካላትም ችግሩ እንደሚፈለገው እንዳይፈታ የማጓተት ፍላጎት ያላቸው አካላት አሉ። በዚህ ውስጥ ነው ያለ ነው። በዚህ ደግሞ ህዝበ ሙስሊሙ ችግሩን ለመፍታት የተለያዩ አቅጣጫዎችን ለማሳየት የሞከርናቸው ሙከራዎች አሉ። ይህም ብቻ ሳይሆን እንደ አጠቃላይ አሁን መጅሊስ ላይ ያሉ በተለይ የክልል መጅሊሶች እና ፌዴራል መጅሊስም ውስጥ አማናችንን መብላት የለብንም፣ ኃላፊነታችንን መወጣት አለብን በሚል እንቅስቃሴ በማድረግ ጠቅላላ ጉባኤ ጠርተው ወደ ውሳኔ የመሄድ ደረጃ ሲመጣ ሁላችንም እንደምናስታውሰው በሰላም ሚኒስትር እና በመንግስት ደህንነትና ፖሊስ የማደናቀፍ እና የማሰናከል ስራዎች በግልጽ አደባባይ ላይ የተሰራ ነው። ከዛ በኋላ
በጓሮ የተደረጉ የተለያዩ ነገሮች ያው ዝም ብሎ ሴሬሞኒያል ነገር ይሁን እንጂ የህዝቡ ጥያቄ ክሊር ነው። ከዛ አንጻር ተመልሷል ወይስ አልተመለሰም ብለህ ከጠየቅ አልተመለሰም። ይህም ትግል የሚፈልግ ይህም መፍትሄ የሚፈልግ ይህም ፊት ለፊት አፍጥሮ የመጣ እንደውም በአንድ አቅጣጫ ካየ ነው ትናንት ከነበረው ከህወሓት ዘመን የባሰ መጅሊስ የመጣ ትናንት የነበረው በህግ ደረጃ እውቅና አይኖረው እንጂ በተቋም ደረጃ ለምሳሌ የሚያስተዳድረውን አወልያን ተቋም ከ2003 አንስቶ እስከ አሁን ድረስ መጅሊስ ነው የሚያስተዳድረው። በዚህ ሰዓት ነው መጅሊስ ተቋሙን መምህራን ደሞዝ መክፈል አቅቶት ተቋሙን አወልያን አደጋ ላይ ጥሎ መምህራኖቹ መጅሊስን በመክሰስ ፍርድ ቤት ሄዱ። በዚህ ሰዓት ነው በርካታ ችግሮች ነው በዚህ ሰዓት ነው ተጠላልፎ እዚህ ደረጃ የደረሰው። ከዚህ በፊቱ መጅሊስ የመንግስት መሳሪያ መሆኑ ግልጽ ነው። መንግስት በሚፈልገው አቅጣጫ መምራቱ ግልጽ ነው። ይህንን እንዳለ ሆኖ ከዚህኛው አንጻር ካየ ነው በርካታ እንትኖች አንዳንድ ወገኖች የሚያነሷቸው ወይም የመሳሳት አሉ። በተለይ ክርስትና እምነት ተከታይ የሆኑ በርካታ ወገኖች በጊዜው የሙስሊሞች መሪዎቻችንን የመምረጥ መብታችን ይከበር ብለው መጠየቃቸው ትክክል ነው ብለው ያሉ ሰዎች ዛሬ ሙፍቲን ሲያዩ ወር የሆነ ሰውን ሲያዩ በቃ ተመልሷል አይነት ነገር ነው። እና እዚች ላይ ክሊር ማድረግ የምፈልገው ላይ 1968 መጋቢት 4 ነው የኢትዮጵያ እስልምና ጉዳዮች ኦፊሻል የተቋቋመው። ከዛን ሰዓት አንስቶ ዛሬ ያለነው 2013 ግንቦት ድረስ ነው። ለአንድም ዓመት ሙፍቲ ሐጂ ዑመር ኢድሪስ ከኢትዮጵያ እስልምና ጉዳዮች አልወጡም። ይህን ዓመታት 45 ዓመት ገደማ መጅሊስ ውስጥ ነው ያሉት። ለምሳሌ 1968 መስራች ከነበሩ ከአጠቃላይ የኢትዮጵያ ሙስሊሞች መካከል በፍርሚያቸው ተቋሙን መተዳደሪያ ደንብ ላይ ይፈርሙ ተብለው ከተመረጡት 75 ሰዎች በ46ኛ ደረጃ ፍርሚያቸውን ያኖሩ ሰው ናቸው። ጠቅላላ ጉባኤ መስራች እና ጠቅላላ ጉባኤ አባል ሆኖ በደርግ ዘመናት የቆዩበት ከዚያም በአዲስ አበባ ደረጃ ከዛም የኢትዮጵያ ዑለማ ምክር ቤት ሙፍቲ ሆነው ከዛ በፊት ደግሞ ከ1987 በነበረው የአጠቃላይ የሙስሊሙን አጥቅቶ መሪዎቹን እስር ቤት ባስገባበት ሰዓት ላይ መንግስት ሙፍቲ ሐጂ ዑመር ኢድሪስ ህዝቡን ለማረጋጋት በሚል መንግስት የኢድ ሴሬሞኒን እንዲመሩ እና ህዝቡን ዝም እንዲያስብሉ ኮሚቴ አዋቅሮ ሲሰራ የነበረው እስከ 1988 እንደገና መጅሊስ እስከተዋቀረበት ድረስ ያንን የነበሩ ከተዋቀረም በኋላ እዛ ውስጥ ጠቅላላ ጉባኤ ውስጥ የገቡ ያን ብቻ ሳይሆን 1992 ለመጨረሻ ጊዜ በሚባል ደረጃ በተደረገው ህዝባዊ የመጅሊስ እንቅስቃሴ ውስጥም አዲስ አበባ ከተማን በመወከል ከ1992 እስከ 2001 የአዲስ አበባ መጅሊስ መሪ ሆነው የነበሩ 2001 ከአዲስ አበባ 2001 ሚያዝያ ላይ ከአዲስ አበባ መጅሊስ ተነስተው ፌዴራል መጅሊስ ውስጥ በመግባት የወቅፍና የመስጊድ ጉዳዮች ኃላፊ ሆኑ። እስከ 2004 ተቃውሞ ሲነሳ መስጊድ ውስጥ መጅሊስ ውስጥ የነበሩ ሰው ናቸው። ተቃውሞም ተነስቶ እኛ እስር ቤት እያለንም መንግስት ምርጫ በፌዴራል ጉዳይና በደህንነትም ሲደረግ ገብተው ከተመረጡትና 9ኙ ኮሚቴም ጠቅላይ ሚኒስትሩ እስኪያቋቁም ድረስ እዛ ውስጥ የነበሩ ናቸው። ዘጠኙ ኮሚቴም ሲቋቋም መሪ ሆነው የነበሩ ናቸው። አሁንም በዚህ ሰዓት ላይ የመጅሊስ መሪ ናቸው። አንዱ ችግር እየፈጠሩ ያሉት እኚህ ሰው ናቸው። ክሊርሊ ይህም የሆነው ቅድም እንዳልኩት የተወሰነ አማራ ሰዎች ከጀርባ ሆነው የተወሰነ በሱፊያ የተደራጁ ወጣቶች ከዛም አልፎ ደግሞ እንደ ፓትሪያርኩ የእድሜ ልክ ዘመን ስልጣን ይገባኛል የሚል ነፍስያ እና ሌሎች ጥቅማጥቅሞች ጋር የተያያዙ ነገሮች እና በርካታ መሰል ነገሮች ናቸው ችግር እየፈጠረ ያለው። መንግስትም አካል ያው ይጠቅምናል ብሎ ያሰበ አካል ለመጠቀም አይዟቸው የሚል አካል እንዳለም አንዳንድ ኢንዲኬሽኖች አሉ። በጥቅሉ የኢትዮጵያ ሙስሊሞች ችግር የመጅሊስ ችግር አልተፈታም። ገና ብዙ ስራና ብዙ ትግል የሚፈልግ ያለ አንድ ቀን ፈንድቶ ሌላ ዙር ችግር የሚፈጥር ነገር ነው እና ከጠቅላይ ሚኒስትሩ እስከ ሌሎች አካላት ይህን ችግር መፈታት አለበት። ይሄ ሁሉ ትግል የተደረገው እና ዋጋ የተከፈለው መጅሊስ ከተመሰረተ አንስቶ አንድም ቀን ከመጅሊስ ያልወጡትን ሙፍቲ ሐጂ ዑመር ኢድሪስን መሪ ለማድረግ አይደለም። እዚህ ላይ አንድ ክሊር አድርጌ ማንሳት የምፈልገው 1987 ጥር 5 ቀን
አዲስ አበባ ከተማ ደረጃ የተደረገ ምርጫ አለ። እዛ ላይ ሚሊክ ትምህርት ቤት የሁለተኛ ደረጃ ትምህርት ቤት 4 ኪሎ በተደረገው ምርጫ ላይ መስራች የነበሩ የመጅሊስ ሰዎች ከስልጣን ኦፊሻሊ ተገለው የፕሬዚዳንቱ አማካሪ እንዲሆኑ ተብለው ከተመረጡ ሰዎችም አንዱ ነበሩ በጊዜው ማለት ነው። እና ለሁሉም ይሄ ሁሉ አልፎ አንዳንድ ሰዎች ዛሬ በቃ እንዴት ያለ ጥሩ መሪ ያገኘ ኖርማሊ እንዴት ያለ ጥሩ መሪ እንዴት ያለ ምንም ቢሆን ህግና አሰራር ከሌለው ተጠያቂነት ከሌለው ተቋሙ የህዝቡና ህዝቡ መሪዎቹን መርጦ የሚያስተዳድር ከሆነ የፈለገ አይነት መሪ ብታመጣ መሪ ከህዝብ በታች እንጂ ከህዝብ በላይ አይደለም። ሲፈልግ የፈለገውን መሾም መብት አለው። ያም ብቻ ሳይሆን የመንግስት አካላትም የሚሰጡት ሽፋን የሚሰጡት ከጀርባ ሆኖ እንትን ማለት ብዙ ዋጋ ያስከፍላቸዋል የሚል ሀሳብ ነው ያለ። እንግዲህ ከዚህ ጋር በተያያዘ አንድ ጥያቄ ላንሳ እና ኡስታዝ ብዙ ጊዜ የተደረጉ ትግሎችን አንስተው የእምነት ቤት በተለይም ሙስሊሙ ትግል እንቅስቃሴ የተጀመረው አሁን በ2004ም አይደለም ወደኋላም ተመልሶ በደርግም በአጼ ኃይለስላሴም በኢህአዴግም ጊዜ የነበረ ትግል ነው። ሁሉም ዘመን ላይ ትግል እየተደረገ ተቋሙ እስከዛሬ ጸድቶ በሙስሊሙ እጅ መግባት አልቻለም። ይህንን የሚመለከቱ ሰዎች ዲሞክራቲክ የሆነና ነፃ ገለልተኛ የሆነ ሴኩላሪዝምን የሚያከብር መንግስት መገንባት ካልቻልን፣ ዲሞክራቲክ የሆነች ኢትዮጵያ መገንባት ካልቻለች የሃይማኖትም የብሔሮችም ጥያቄዎች በተናጠል ሊመለሱበት የሚችልበት አካሄድ ሊኖር አይችልም። የኦሮሞ መብት ካልተከበረ፣ የሲዳማው መብት ካልተከበረ በእነዚህ ብሔር ብሔረሰቦች መብት መከበር ውስጥ የእምነት መከበርም አብሮ ይመጣልና ስለዚህ የእምነት ጥያቄው አንዱ ያለመመለሱ ቴንደንሲ የሚታየው የእምነቱን ጥያቄ ብቻውን ነጥሎ ማየቱ ብዙም ርቀት የሚያደርስ አይደለም። ስለዚህ ይሄ ነገር በአጠቃላይ የሀገሪቱ የፖለቲካ ለውጥ እንዲመጣ ሙስሊሙ ከሌሎችም ጋር ተባብሮ ይሄንን ነገር መግፋት መቻል አለበት የሚሉ አስተያየቶች ይነሳሉ። በዚህ ጉዳይ ላይ እርሶ አስተያየት ምንድን ነው? ልክ ነው። አንድ ሀገር ውስጥ አንዱ የህብረተሰብ ክፍል ችግር ብቻውን ለመፍታት መሞከር አዋጭ መንገድ አይደለም። ሆኖም አንተ እንዳልከው የብሔር ብሔረሰቦች መብት ሲፈታ በሃይማኖቶች ይፈታል የሚለው የሚያስኬድ አይደለም ለኔ። በአንዳንድ ሀገራት የብሔር ጥያቄ ተመልሶ የሃይማኖት ያልተመለሰበት፣ በተቃራኒ ደግሞ የሃይማኖት ተመልሶ የብሔር ያልተመለሰበት ሁኔታዎች አሉ። በጥቅሉ ግን ዲሞክራሲያዊ ስርዓት ዜጎች በሀገራቸው እና በራሳቸው ህልውና ጉዳይ ሙሉ ለሙሉ የመወሰን መብት እንዲኖራቸው ሃይማኖቱንም ብሔሩንም የመደራጀትም የፖለቲካ እንቅስቃሴም በኢኮኖሚ ነፃነቱን ሁሉንም ባቀፈ መልኩ ሁሉንም የያዘ መንግስት ሁሉንም ችግር መፍታት የሚችል ስርዓት እንዲቋቋም መስራት አዋጭ ነው። ምክንያቱም ይህን ማድረግ ካልተቻለ አንዴ ለሃይማኖቱ ስትታገል፣ ነገ ለብሔሩ ስትታገል፣ ቀጥሎ ለኢኮኖሚ ስትታገል፣ እንዲህ ተራ በተራ በረጅም ጊዜ ሂደት ውስጥ ችግሩን በዛው የሚያስቀጥል እና ለረጅም ጊዜ በትግል አቅጣጫ እንድትዘልቅ የሚያደርግ ሊሆን ስለሚችል ማለት ነው። እና እዚህ ላይ ያለን ኮሜንት ይሄን ይመስላል። እንግዲህ ወደ ሌላኛው ጥያቄ ልለፍ። የእምነት አባቶች፣ የሀገር ሽማግሌዎች፣ አባገዳዎች በተለያየ ጊዜ ሀገሪቱ ውስጥ የሚፈጠሩ ጉዳዮችን ከመንግስት ሳይድ ሆኖ በተለይም በጣም ይሄንን አስተያየት ትኩረት አድርጎ የሚያነሱ አካላት ትግራይ ላይ ጦርነት ሲደረግ፣ ኦኬ ጦርነት ሊደረግ ይችላል፣ ግን የእምነት አባቶች በእንደዚህ አንድ ሳይድ ይዞ በሚደረጉ ግጭቶች መካከል አንድ ሳይድ ይዞ በርታ፣ ሂድ፣ ውጋና ና የሚል አይነት ጭብጨባ ከማድረግ ይልቅ ብሔራዊ መግባባት እንዲፈጠርና ብሔር ብሔረሰቦች በሀገሪቱ ያሉ ህዝቦች በመንግስትና በተቃዋሚ ፖለቲካ ፓርቲዎች ጎራ የሚፈጠሩ ነገሮችን መሀል ገብቶ አንተምቶ የማለት ድርሻ እንጂ ከመንግስት ጋር ሁሌም እጅ እያጨበጨቡ የመሄዱ ቴንደንሲ በጣም እየሰፋ መጥቶ ዛሬም ለገባንበት ፖለቲካዊ ቀውስ የእምነት አባቶች፣ የሀገር ሽማግሌዎች፣ አባገዳዎች፣ የተለያዩ አካላት ያደረጉትን ኮንትሪቢሽን የሚናቅ አይደለም። ዛሬም ጭምር ስለ ናሽናል ዲያሎግ፣ ስለ ብሔራዊ መግባባት ሳይሆን ጥሪያቸው መንግስት በፈለገው ጊዜ እየጠራ የሆነ ቦታ የሚጠቀምባቸው አካላት ሆነዋል ብሎ
አስተያየት የሚያነሱ አካላት አሉ። ምናልባት ሁሉም ነገሮች በቀጥታ ኡስታዝ አንተን ላይ መለከቱ ይችላሉ። ነገር ግን እንደ አንድ ማህበረሰብ ውስጥ የተለያዩ ያሉ ነገሮችን ነክሶ ወጥቶ አውጥቶ እንደ ሚተች ሰው ነገሮች እንዲስተካከሉ እንደሚፈልግ ሰው እንደዚህ አይነት ለሚሰጡ አስተያየቶች ምን አይነት አስተያየት አለው ኡስታዝ? እሺ ተከለው እንግዲህ የሃይማኖት አባቶች አባገዳዎች የህብረተሰብ መሪዎች ያላቸው ፓወር በትክክል የተረዱ አይመስለኝም። መንግስት የሚቆመው ረዘው ዘንድ ተቀባይነት ካለው ይሄን ማግኘት ካልቻለ በኃይል ነው ወይ በተለያዩ ሌሎች መንገዶች ነው። እነዚህ አካላት ደግሞ ባላቸው የነሱ ሃይማኖታዊ ስራም ይሁን ባህላዊ ስራም ይሁን ከዚህ በፊት ማንነታቸውን ለመገንባትና እዚህ ቦታ ለመድረስ ብዙ ገንብተው ነው ይሄን ኢሜጅ ይሄን ቅቡልነት ያገኙ። ይሄን ያገኙበትን ሂደት መንግስት ጋርም ይሁን ተቃዋሚ ጋር በመለጠፍ በቀላሉ ሉዝ ማድረግ ትልቅ ኪሳራ አለው። እንደተባለውም መንግስት ችግር ሲፈጠር ዝም እያሉ ኃይል የሌለውና ብንናገረው ምንም አያመጣውም የሚባለው ከመንግስት ውጭ ያለው አካል ላይ እንደፈለጉም እየተናገሩም ሲሄዱ ምንም የመንግስት መጠቀሚያ ሲሆኑ መጨረሻ ላይ እነሱ ራሳቸው ናቸው ጥያቄ ውስጥ የሚገቡ ተቀባይነታቸውን የሚሸረሽሩት ታማኝነታቸውን ቦታ የሚያሳጣው። እንደ አንድ ሃይማኖት አባት እንደ አንድ የአባገዳ ወይንም የሀገር ሽማግሌ ተሰሚነት እንዳለው አካል የሚገቡበትና የማይገቡበት የሚደግፉትና የማይደግፉት ካሉበት ፖዚሽን አንጻር ቢደግፉም አስተያየታቸውን መናገር የሚቸግሩባቸው ሂደቶች አሉ። ለምሳሌ አንድ የሃይማኖት መሪ ላይ ያለ ሰው በፖለቲካ አቋም መንግስትን ወይንም ተቃዋሚ ሊደግፍ ይችላል። ሰው ነው እና ይሄኛው ያዋጣል የሚል እምነት ሊኖረው ይችላል። ግን ፐብሊክሊ ያንን ሀሳቡን ቢገልጽ ወይንም ሄዶ አባል ቢሆን የሚፈጥረው ነገር የእሱ ሃይማኖት ውስጥ የሚደግፍ ወይም የሚቃወም ተቃራኒ የተለያየ ነገር ስላለ የራሱ ቤት ነው የሚከፈለው፣ የራሱ ወገኖች ናቸው የሚከፈሉት በሱ ድርጊት እና ይህን ግምት ውስጥ ያለ መክተት እና ሁሉም ፓወር መንግስት ጋር ነው ያለ ብሎ ማመን፣ እንደዚሁም ደግሞ ሀገር ውስጥ ሆኖ መንግስትን ነው እያሉ እየተቃወሙ መሄድ ኮንሲኮንስ አለው ብለው ዝም ሀገር ውስጥ ይበሉ እንጂ ከሀገር ውጭ ደግሞ ነፃነት አለን ብለው ባሰቡባቸው ሀገራት በተቃራኒው ከተቃዋሚዎች ጋር ሆነው የሃይማኖት አባት አባገዳ ኦርሼክ ኦርቄስ እንዲህ አይነት ነገሮች አሉ እና ያው ጉዳዩ ኮምፕሌክስ እና ቆም ብሎ ማሰብ የሚፈልግ ቢሆንም ነፃ ሆኖ ግን ተደማጭነት አግኝቶ ለመቀጠል ላስ የወከሉትን ሃይማኖትም ይሁን ብሔርም ይሁን የህብረተሰብ ክፍልም ይሁን ቦታውን ሪኮግናይዝ አድርጎ ያንን ማክበርና ማስከበር በጣም ኢምፖርታንት ነው። መንግስት ያልፋል፣ መንግስት ይመጣል፣ ተቃዋሚን ይፈርሳል፣ ኦር መንግስት ይሆናል፣ ኦር ይበተናል፣ ኦር ዋቴቨር እንዲህ ያለ የሚዘልቅ ነው የፖለቲካና የሀገር ሁኔታ ማለት ነው እና ያለው ዘላቂው የሚሆነው በእነሱ እምነት ዘላለማዊ አኺራ ወይንም መንግስት ሰማያት ብሎ ክርስቲያኖች የሚያምኑት ነገር ነው እና ያንን ማስቀደም ኢምፖርታንት ነው። ይህ ማለት ግን በማንኛውም ጉዳይ ከመንግስት ጋር መታየት የለባቸውም፣ መስራት የለባቸውም፣ ግንኙነት ማድረግ የለባቸውም ማለት አይደለም። እዚህ ጋርም ችግር አለ። አንዳንድ ጊዜ የሆነ አካላት እነሱ የወደዱትን እንድትወድላቸው፣ የደገፉትን እንድትደግፍላቸው፣ የፈረጁትን እንድትፈርጅላቸው አብሮ መቆም የለበትም ብለው ያሰቡትን አባገዳም ይሁን ሼክም ይሁን ኡስታዝም ይሁን ለምን እዛ ቦታ ታየ የሚል አይነት ሀሳብ ያላቸው ሰዎች አሉ እና ለሰዎች ነፃነት ቦታ ሊሰጥ ይገባል። ሰዎች ከምን አንጻር እንዳደረጉ ሊጠየቁና ሊመልሱ የሚችሉባቸው ነገሮች ቢኖሩ መንግስት ጋር በልማት ጉዳይ፣ በሰላም ጉዳይ፣ በተለያዩ ጉዳዮች አብሮ መቆም ይኖራል። ግን እንደ ሃይማኖት አባት የትኛውም ነገር ቢመጣ ሂዱ አጥቁ ብሎ መሳሪያ አንስቶ ባርኮ በተለይ ሀገር ውስጥ ፕሮብሌም በሆነበት ጊዜ በጣም በጣም ታሪካዊ ስህተት ነው የሚሆነው ማንም ላይ ይሁን ማለት ነው። ልክ ነው። ሀገር ሲወረር የውጭ ጠላት ሲመጣ ወር ችግር ሲኖር እርምጃ መወሰዱ ላይ ተደግፋል። ምክንያቱም ያኛውም ህይወት ነው የሚያጠፋው ነፍስ ነው እንትን የሚለው። በተቃራኒ ደግሞ ወንጀል የሚሰራ ሰው ለህግ ይቅረብ ጥፋተኛ ይቀጣ ብሎ ማለት ተገቢ ነው። ግን ፖለቲካ ነክ ነገር ከሆነ ግን ያው ፖለቲካ ብዙ ስብስብ አለ። ለእነሱ የማይገባቸውን ጉዳይ አለ። የሚገባቸውን ጉዳይ ቢኖር ከብዙ ኮንሰርኖች አንጻር ለሰላም ነው ቅድሚያ መስጠት ያለባቸው እና እሱ ላይ ነው ማተኮሩ ኢምፖርታንት የምለው። ወደ ማጠቃለያ እየመጣው ነው ኡስታዝ። ምናልባት አሁን እያየናቸው ያሉ ነገሮች
በእምነት ቤቶች የሚደረጉ እንቅስቃሴዎች ሁሉም እምነት ቤቶች አካባቢ ያሉ ነገሮች ችግሮች እንዳሉ የሚያሳዩ ነገሮች አሉ። ጎረቤት ሀገራትና ኢትዮጵያ ያላት ግንኙነት ከጊዜ ወደ ጊዜ እየሻከረ አንዳንዱ ጦሩን ጭምር ሀገር ቤት እያሳፈረ ነው። ሱዳን በአማራ ክልል በኩል በዛ በኩል ግብጽና ሱዳን በጋራ ሆነው በግድቡ ጉዳይ ላይ እየሄደ ያለው ነገርም እየበረታ ነው። ምዕራባውያን በኢትዮጵያ ፖለቲካ ጉዳይ ከምንም ጊዜ በላይ ኮንሰርንድ ሆነው እየተከታተሉ ነው ያሉት። የሀገር ቤቱ የእርስ በእርስ ጉዳይ ሳይፈታ ብሔራዊ መግባባት ሳይፈጠር ከምርጫ ውጪ ሌላው ነገር አንገቴን በካራ የሚል መንግስት እየተፈጠረ ያለው እንዲህ አይነት ሀገራዊ ጉዳዮች ሳይፈቱ የውስጥ ጉዳያችን እንደዚህ በተበላሻሸበት ሰዓትና የጎረቤት ሀገራት ጭምር ንቀውን ጦራቸውን እኛ ላይ ማስፈር በጀመሩበት አይነት ሁኔታ እኚህን ሁሉ አንድ ላይ ሰብስበን አርገን ስንመለከት ለዛች ሀገር እንደው ለገባችበት ፖለቲካዊ ቀውስ ምን አይነት መብቴዎች ሊኖራታል? ለዚህ ለገባንበት ፖለቲካዊ ቀውስ በተለይ የውስጡን ከመፍታት አንጻር አሁን ልክ እንዳለው የሃይማኖት አባቶችን ያባገዳዎችን የሀገር ሽማግሌዎች ድርሻ ከፍተኛ እንደሆነ አንስተናልና በተለይ ሀገር እንዲህ አይነት ሁኔታ ውስጥ ባለችበት ሰዓት እነዚህ አካላትስ ምን ይተበቅባቸዋል ለሚለው ጥያቄ ምናልባት የሚሰጡን ያስተያየት ካለ። እንግዲህ የትኛውም ሀገር በፖለቲካ በታሪክ ውስጥ በምናይበት ጊዜ የውጭ ጠላት የሚገባው ውስጣዊ መዳከምና ልዩነት ክፍተት ሲኖር ይህም ተጠቅሞ ነው እጁን ለማስገባት የሚሞክረው። ስለዚህ ጠላት እጅ የሚያስገባበትን በር ከፍተው መተው ማለት ጠላትን ነውና ግቡ ተጠቀሙ ነው። እንደ መንግስት እንዲህ ያሉ ችግሮችን ለየትኛው ቅድሚያ አንስተው? መንግስት ምርጫ ጋር ተያይዞ የሄደበት ያለው ነገር ክሊር ነው። ሀገሪቷ ደግሞ ባለፉት ዓመታት በተለያዩ ጉዳዮች ስትላጋዝ ይደርሳለች። ምርጫ መደረግ አለበት የሚል ጠንከራ ያለ አቋም መንግስት ዘንድ አለ። ይህን ጥያቄ ያው መደረጉ ላይ አለመደረጉ ሳይሆን ከዛስ በኋላ ሰላም ይመጣል ወይ የሚለው ነው የሚያሳስበኝ። እነዛ ላይ ሆኜ ሳይ ጎረቤት ሀገራት ትንኮሳ፣ ሌሎች ነገሮችም ሲመጣ ኢትዮጵያ በአንድ መሆን በቻለችባቸው ጊዜያቶች በጋራ ሆና ጠላትን መመከት ትችላለች። ውስጣዊ መከፋፈል ባለበት ጊዜ ግን ብዙ ዋጋ አስከፍሏል፣ ብዙ ጊዜ ፈጅቷል፣ ብዙ ውስጣዊ መፈረካከሶች መጥተዋል። በተለይ ደግሞ ባለፉት ዓመታት ሞት ተለምደዋል፣ ጥፋት ተለምደዋል፣ ውድመቶች ደርሰዋል። በርካታ አቅም የመዛል ዓለም አቀፉ ጫና ኢትዮጵያ ስትራቴጂካሊ በአፍሪካ ቀንድ ላይ የሌሎች ሀገራት ሀያል ሀገራት አጋር አድርገው የማየት ነው። ያንን ሚናዋን አታ ምናልባትም ሱዳን እና ኬንያ ተጋርተዋት ኢትዮጵያ ራሷን እንዳትፈርስ አይነት የሚሰጋበት ደረጃ መድረስ ፖለቲካሊ እንዴት እዚህ ደረስን ብሎ ማሰብ ያስፈልጋል። ውስጣዊ የሀገራችንም ጉዳይ በርካታ ኮምፕሌክሶች አሉ፣ እንዴት እዚህ ደረስን ብሎ ማሰብ ይፈልጋል። የህዳሴ ግድብ ጋርም ተያይዞ በዚህ ሰዓት ነው የምናሳካው በሚል በግብጽ እየተካሄደ ያለው ሱዳንም የሄደችበት ያለውን አጠቃላይ ነገር ስናይ ለየትኛው ቅድሚያ እንስጥ? ቅድሚያ መስጠት ያለብን ለምንድን ነው የሚለው እንደኔ መንግስት መስጠት ያለበት ለውስጣዊ ነው። ውስጡ አንድ ያልሆነ መንግስት ውስጡ በቅሬታና ሊፈረካከሱ የሚችሉ ቁስሎች እና ምናምንና ገባኝ ደግ አደረገው። ኢትዮጵያንም በምታይበት ጊዜ ምዕራባውያን አሜሪካም ይሁን አውሮፓ የሚያደርጉትን ጫና ልክ ነው ብለው እንዲደረግ የሚጎተጉቱ ግፊት የሚያደርጉ ኢትዮጵያውያን አሉ። በተቃራኒ ደግሞ ኖ ብለው ይሄ መደረግ የለበትም ሉዓላዊነት ብለው ይንቀሳቀሰዋል። ይሄ ማለት ኢትዮጵያውያን ሁለት ቦታ ተከፍለዋል ማለት ነው። በዚህ ጉዳይ እንዲህ ሁለት ቦታ በተከፈሉበት ጉዳይ ውስጣዊ አንድነትን ቅድሚያ ሳንሰጥ በተለይ ደግሞ በቀላሉ ሊፈቱ የሚችሉ ጉዳዮችን እንኳን ከምርጫ በኋላ ይደርሳል ብለን ካስቀመጥን እኛ ከምርጫ በኋላ በሰላም መድረሳችን ሀገራችን ከምርጫ በኋላ መድረሷ የተለያዩ ነገሮች ራሱ ጥያቄው እና ምርጫ ራሱ ቅንጦት ሊሆን ይችላል። ከተፈጠረው አጠቃላይ ነገር አንጻር መደረግ የለበትም እያልኩ አይደለም፣ ግን እንደኔ መንግስት ቢያስቀድም የምላቸው ሀገራዊ መግባባቶችን፣ ሀገራዊ እርቆችን፣ ሀገራዊ ፖለቲካዊ ውሳኔ የሚፈልጉ እና መፈታት የሚችሉ ጠቃሚነታቸው ከፍ ያለ ጉዳዮችን ቆም ብሎ ቢያደርግና ከዛ በኋላ ምርጫ ቢደረግ
ወይንም ምርጫው ተራዝሞ እነዚህ ችግሮች ቢፈቱ ኢትዮጵያ በውስጥ ተጠላልፋ የውጭ አካላት ተጫውቶበት ይባል ለሁላችንም ታሪክ ሁላችንም መንግስትም ይሁን ተቃዋሚም ይደረግ ብሎ የሚቆጠቁተው ነው ብሎ የሚቃወሙ በታሪክ አንድ ጊዜ የነበረንና ሁላችንም ይሄን ማዳን አልቻልንም። ስለዚህ መፈራረጁ መወጋገዙ ሌሎች ነገሮች የት ያደርሱናል የሚለውና ለሀገርን እናስብ ለህዝብ እናስብ ስንል እኔ ገብቼ ፓርላማው መልዛለሁ ብሎ የሆነ ፓርቲ ካሰበ ኦር ሌሎች አካላት ደግሞ ነገሬን እየተመቱልኝ ያሉት ይሁን ካሉ ኮንሲኩዌንሱ ከባድ ነው እና ሰዎች በሀገራቸው ጉዳይ እምነት የማጣት በሀገራቸው ጉዳይ የትኛውም ሰይጣንን ከመጣ ከእሱ ጋር ይተባበራለሁ የሚሉ ዜጎች ከተፈጠሩ ከሀዲ ምናምን ብለን ልንፈረጃቸው እንችል ይሆናል። ግን ችግሩን እንፈተዋለን። የዚህ ጉዳይ የዚህ ጉዳይ ችግሩን መፍታት ነው የሚቀድመው እና ቆም ተብሎ ወገብን ረቅ አድርጎ ቢያምን ቢመርም ውስጣዊ ነገሮቻችንን መስመር መስመር እናስይዝ፣ ውስጣዊ አንድነታችንን ስምምነት ትክክልነት እንፍጠር የሚል ስራ ቢሰራ ኢትዮጵያ ተበርፋለች የሚል የግል ሀሳብ አለ። ኡስታዝ እጅግ አድርጌ አመሰግናለሁ። እኔ በእኔ በኩል ያሉ ጥያቄዎችን ጨርሻለሁ። ምናልባት ይሄ ቀረኝ ይሄ መጨመር አለበት ካደረግነው ቆይታ ውስጥ ይሄ ሀሳብ ሳይነሳ አለፈ የሚሉት ሀሳብ ካለ እንዲያነሱ እድሎን ልስጦት እና ቆይታችንን በዚህ እናበቃለን። እንግዲህ ያለንበት የታሪክ አጋጣሚ በጣም ወሳኝና በርካታ ውስብስብ ነገሮች ያሉበት ነው። እንደ መንግስት ትናንሽ ችግሮችንም ይሁን ትላልቅ ነገሮችን ወደድንም ጠላንም በህዝቦች ስም የሀገርን ሪሶርስ የሀገርን እጣ ፈንታ በርካታ ጉዳዮች ላይ የመወሰን ስልጣን የተሰጠው መንግስት በዚህ ሰዓት ላይ የተለያዩ የህብረተሰብ ክፍል ጥያቄዎች አሉ። ለምሳሌ የሙስሊሙን ጥያቄ ብትወስድ በቀላሉ ሊፈታ የሚችል ጠቅላላ ጉባኤ አድርገው በተቋም አቅጣጫ የተሰጠንን አማና እንወስን ብለው ወስነው ያንን ማስፈጸም የሚቻለውን ነገር መንግስት ጣልቃ እየገባ እንዳይደረግ በፖሊስ በደህንነት እያሳደደ የነበረበትን ሁኔታ ስታይ፣ ሌሎች የተለያዩ ነገሮችን በቀላሉ ሊፈቱ የሚገቡና መንግስትን የማይመለከታቸው ወይም እዚህ ውስጥ እጁን ሊከትባቸው የማይገቡ ጉዳዮች ላይ እንደ ቅድም እንዳልኩት የመጅሊሱ አይነት ጉዳይ እንዲህ ሲንዛዛ፣ ከዛም አልፎ ነገሮችን ያው በኃይል የመፍታት ሂደቶቹ በመንግስትም ይሁን በሌሎች አካላት የተፈጠረበትን አጠቃላይ ነገር ስናይ አንድም ኃይል ችግሮችን እንፈታለን ብለው የሚያስቡ ቅድም እንዳልኩት እኔ ፖለቲካም ይሁን በሃይማኖትም ይሁን በሌላም ባህላዊም ይሁን በማንኛውም መንገድ በትጥቅ የሚደረጉ ነገሮች ተገቢነታቸው ላይ እምነት የለኝም። ትክክል ነው ብዬ የማላምን ብዙ አዋጭ ሰላማዊ መንገዶች ቢኖሩም ሰዎች ግን በብሶት በምናምን የተለያየ መስመሮችን ሲይዙ ባለፉት አመታት ይህን ሶስት አመታት ያህል እየገባንባቸው እና ያለቀው የሰው ብዛት የጠፉ ነፍሶች የወደሙ ንብረቶች የሆኑት በርካታ ነገሮች አሉ እና እዛው መንግስት አካባቢም ያሉ እርስ በርስ የመኳተት እና ሽኩቻ የፓወር ስትረግሉም የፈጠራቸው ሌሎች ነገሮች ሀገራችን ነው የሚጎዱት፣ መጨረሻ ህዝቡን ነው የሚጎዱት። ጫናው እና በርደኑ የሚያርፈው ዜጎች ላይ ነው እና ፕራይም ሚኒስትር ዶክተር አብይ አህመድ በዚህ ሰዓት ላይ ታሪካዊ ሀገሪቷን ከችግር ሊያወጣ የሚችሉ ምንድን ነው ብለው በራሳቸው ብቻ ከሚሄዱ የተለያዩ ወገኖችን አድምጠው በልበ ሙሉነት ለሀገር የሚጠቅም ስራ ቢሰሩ እና ያንን ቢወስኑ ቢያንስ ቢያንስ አደጋዎችን መቀነስ እንችላለን። ቢያንስ ቢያንስ ውድመቶችን መቀነስ እንችላለን። ግን ይህ ምስል ሁሉም ነገር ደግሞ በሰላማዊ መንገድ ይፈታል ማለት አይደለም። መንግስት ስለሆን ማለት ነው። በአንድ ሀገር ውስጥ ፓወርን የመጠቀም ሚሊተሪ እንቅስቃሴ ላይ ሙሉ የመሳተፍ መብቱ ያለው መንግስት ነው በየትም ሀገር እና ይህንን የሚያስፈልገው የሀገር ዳር ድንበር ጠላት ሀገርን ሲወር ለመመከት ለማስተካከል ከህግና ስርዓት ውጭ ሆኖ አፈንግጦ የግል ፍላጎቱን በህብረተሰብ ላይ ሊጭን የመጣ አካል ካለ በህዝብ ስም የያዘውን ተጠቅሞ መስመር የማስያዝ መሆኑ ክሊር። ከዚህ ሁሉ ጋራ ግን ብልሃት ይጠይቃል። ከዚህ ሁሉ ጋራ ሀገርን ማስቀደም ይጠይቃል። ከዚህ ሁሉ ጋራ ምን ይሻላል ብሎ የብዙ አካላትን ሀሳብ መስማት ይጠቅማል ብዬ አስባለሁ። ይህን በማድረግ እችን የገባንበትን ቅርቃን
እንድንወጣ መንግስትም ሌሎችም የበኩላቸው ማድረግ አለባቸው ላለው ለተሰጠኝ እድል አመሰግናለሁ። ኡስታዝ አህመድን ጀበል ካለህ ውድ ሰዓት ላይ ሰውተህ ጥሬን ተቀብለህ ፕሮግራሙ ላይ ስለተገኘህ እና አስተያየትን ስለሰጠኝ እጅግ አድርጌ አመሰግናለሁ።